تايكو من بين الرراق وداجيش نيكو تايكو تاوكو من بين الرراق وداجيش نيكو تاوكو تاوكو تايكو يتتبابلو على زغينا مولالم جيتاچو شاي ساعت نو ايهو مولالم قربان انكون دنا متعلن لهالنا قوياچو اندمن الله ني كله ملكا اغزاغي مسكنش ويني دمسي جن افرال اي ما فرساي هون انا هون يغباي مالس مولالم انكون بتوانا مناقو ادلا كن بدمص دمو متو استنقونال اهون انكون سيزفن دمصو ايتونا بقى يزفاني نو اني جن አልሆንም በቃ ወይኔ ግድ የለም አይሆንም በእውነት ያለው ደህላታል አይደለም ሙሌት ምንም አትልጊያው መስኪን ከመስኪ ጋር ባትቀራረብ አይ ከመስኪ ጋር ማ ምንም አይ መስኪ እኮ ሷማስ መስክራለሽ ግን ትንሽ ብትገረኝ ገባል ትንሽ ከፋል ግን ቀድመን ነበር አብን ዘጋና የለም ምን ታሳልቀው አልቀዋል አይ ዘጋ ሸጋ በቅርቡ ደግሞ አንድ ነጠላ ዜማ ላይ ወጣው ቢል ነገር ዳዳር ያለ ነው ስለመጣ ደስ ብሎናል እንኳን ደህና ቆያችሁኝ እኔም እናመሰግናለን እንዴት ነህ ደህና ነኝ በጣም እግዚአብሔር ይመስገን ኑሮ እንዴት ነው ኑሮ ያው ኑሮ ድነት ነው ኑሮ ተመስገን ነው ያው አስቸጋሪ ነገሮች አሉ ብዙ አሉ ግን በየወቅቱ እንደ ሁኔታዎቹ አመስግኖ መኖር ይሻላል ማማ ተመስገን ቀላል ነገር አይደለም በረከት ነው መጣልት አይደል ተመስገን በራሱ እውነት ነው አዎ ስናመሰግን ጀመረልን ተከለ ማማረር አይስፈልግ አይደለ እኔ በጣም ይገርመኝ የኑሮ ድነት ሲባል ቀድመን ምን እናገረው ዋጋ ይሆናል ከዚህ አይደለ ትንቢት ይፈጸማል ሙሌ ሻይ እየጠጣን እስኪ የዩዲዮዳችንን እንድናወራ እህ ትክክለኛ አዎ ተመስገን ነው እሺ እና እንዴት ናችሁ ታዲያ? በጣም ደህና ነን። እሺ አየ መግዳስ ነው በጣም ግዜ ሰራል ማለት ዝም ተባብሎ ወሬት ልቀይ ተጣለ። አሁን ታዲያ የኑሮ ድነት ካነሳች ትንሽ ግዜ ፋታ ወሰድ ይላል ለምሳሌ ሐሳብ አለ ብዙ ሐሳብ አለ ፋታ ትፈልጋለች አይ እንደው እንዴት ነህ እንዴት ነው ያው ከኑሮን ጀምር ብለን ነው እንጂ ፋታ አይፈልገው ያው ማንኛውም ኢትዮጵያዊ እንደሚኖረው እንደ ተለመደው እድሜው ለዘመን እንደደረሰ ተመሳሳይ ነገሮች አሉ ሙሌ በጣም አንተን ሳስብ በጣም ቶሎ የሚመጣብኝ ጸግዬ የድሬዳዋ ካራክተር በጣም ቶሎ የሚመጣው አዎ በጣም ተላተላብሶ ሆነ ነበር እንትን እዛ ሄዶ የምንለማመዱ ነገር ነበር ወይ እዚህ ጓደኞች እዛው ጥናት ያጠና ነው እዛው ነው እዛው ቀድማችሁ ሄዳችሁ ቀድመን ሄደን ሪሰርች ሰርተን ምናምን ነበር ካራክተሩንም እዛው ምናምን አጠናን ከዛ ውጪ ግን ብዙ ሰው ልብ ውስጥ ያለ ብዙ ሰው ተከፋፍሎም አንድ ላይ ተጠራቅሞ ባይሰጠውም እሱ ካራክተር ተከፋፍሎ ሁሉም ሰው ውስጥ አለ የኔም ባህሪ በተወሰነ መልኩ እዛ ውስጥ አለ የተወሰነ አዎ የከበረ ዳ በጣም የሚገርም ፊልም ነበር ሌላው ዛ ላይ በጣም ይታወሰው አይደል ብዙ ሰው ስምናሰው አንድ ለግርግዳ የሚለው አንድ ለግርግዳ ሁለት ምግብ ታዛለች ወይ ሶስት ምግብ ታዛለች አንዱ ለግርግዳ ትላለች ምንድነው አዎ በጣም ቆይ ይሄ ነው በጣም እንትን የሚያረጋ አሳሰቡ ፓስታ ሲበስል እንደበሰለና እንዳል በሰለ ለግርግዳ ተዛለው አጋለ እኛው ሁሉ በኖር ብዬ አስባለሁ ሁሉ ምግብ ቤቶች ውስጥ ቢኖር ብዬ አስባለሁ አሁን ደግሞ ወንድሜ ምግብ ቤት ሬስቶራንት ከፍታለሁ ብሎ ያን በቃ እንደው አንድ ለግርግዳ እናንተ ቤት እንኳን ብትጀምረው ነው ምንድነው እንትሉ አንድ ሰው ሲመጣ አንድ ለራሱ ምግብ ያዝና አንዱን ለግርግዳው ያዛል እና ያ ለግርግዳ የሚታዘዘው የተቸገረ ሰው ተከፍሎበት ነው የሚሄደው የተቸገረ ሰው መጥቶ ከግርግዳው ላይ የተከፈለበት ነው የሚበላው ማን እንደከፈለው አያውቅም
أساس ساقك يبلا يفلقون يبلا عند الزابي نور بيجي من عندنا مستات سات التاي مستات عندنا معلن بدم دسيلة سكافلة قني هون اسمه هون اسمه التاي بلا بيلو بتشاغر قلنا ولا يلا تفعل يتكفل بيت ميجر نساسة بنا بونا يما نساسة بيون بيت نادن قالني هون عند الأجر قدا أنا قري أسمع كنت قنا أجر يعني باستا باستا سمع عند الأجر قدا እንዴት ነው ማለት እኮ ነው ባላዳ ነው የሚባለው ልጅ እንደዚህ ነው አይደል የሚያረጋው 5 ሳንቲም ልብለታል ከዛ ሱፊቱ ሳይሳይ ሳይ የሚሰራ እነዛ ማይታወቁም እሱ ማይታወቁም ስራው ብቻና ምስጋናው ነው በጣም የሚገርም ሐሳብ ነው እንዴው ይሄንን ስትሉ ነው ምን አስተውሰኝ አንዴ አንድ 22 ነው የሆነ ምግብ ቤት በጣም ቢዚ ነው እሱ ቤት ብዙ ሰው ነው ምሳ ሰዓት ላይ በተለይ ምግባቸው ይታወቃልና ብዙ ሰው እንዲጥቅጥቅ ብሎ ነው ይበላው በዛ መሃል ብቻ በተደጋጋሚ እንደዚህ የሚያደርጉ ሰዎች አሉ እዛ ቤት ይገባሉ ይበላሉ ከዛ አንዳቸው ነው ከፈሉልኝ ሚሉት ይሄ ወጥቶ ከመለመን ገባ በቃ መብላት አልቻልኩም ምሳ በልቻለሁ ከፈሉልኝ ይዛ ያለው እንዴ እኔ መሳሰሉ ቤቶች ይያሉኛ በረሃብ ማለቃል ሰው ማይጨክንም ገባ እንደዚህ ሲሆን አሁን ይሄኛው አንድ ለግርግዳውን ሳይታየ ነው ይሄኛው ደግሞ እየታየ ነው በቃ ከፈሉልኝ መከፈል አልቻልኩም ነው ግን ሐሳቡ ደስ ይላል ብዙ ያንን ማድረግ ያልቻሉ ሰዎች ማድረግ በቻሉ ሰዎች ሲሸፈንላቸው እንደማለት ነው በጣም ደስ የሚል ሐሳብ ነው ትልቅ ሐሳብ ከበረደ موسيقى سران بر موسيقى يا موسيقى تمر يالو كباب وسط منامن موسيقى منامن سران بر كاكتينغ كا بتمرت بيت درجه كذا ستيفانوس بره ميبال كاميرا سينماتوغرافر نو بتام غو سينماتوغرافر نو نسريت لاي منامن بزو سراوچن سرتوال يا نسيت منامن يسو سراوچ ناتچونا ملاك ميل فيلم يقرصو الناسو ሙዚቃ ስለምሰራ እሱን ሳውንድ ትራክ እንድሰራ ጠራኝ ነኝ መቼ ማለት ነው አዲስ አበባ ከመጣሁ በኋላ አዲስ አበባ አዎ እኔ አዲስ አበባ ነው ያደኩት አዴ ያው ሚዛን ነው የተወለድኩት ተወልጄ ከዚያ አዲስ አበባ ነው ያደኩት ከዛ በኋላ በሱ ከኪሩቤል ተስፋዬ ጋር የመላክን ሳውንድ ትራክ ምናምን አጀብን የዘፈንከ ማለት ነው ማጀብ ያ ሙዚቃውን ሰራው እኮ የዘፈንከ ማለት ነው ስቱዲዮ ውስጥ ነው የሰራው ከዛ ያው ሊፕሲንኩ ነው መላክ ላይ የሚሰራው ታዋላ ይሰራው ከዛ በኋላ ከስጢፎ ጋር በደንብ በከበሱ በዘፈኑ ተዋወቅን ስጢፎ ይሄ በቃ ዋል ሙሉ ሜን ካራክተር ሆኜ የሰራውበት አጋጣሚ ነው ከዛ ከስጢፎ ጋር ያለሴት የሚለውን ፊልም እሱ ነበር የሚያዘጋጀው እሱ ላይ ካስት አደረገኝ ሜን ካራክተር ሆኜ ከነ ዋንስ ጋር ከነ ሚኪ ጋር ከነሱ ጋር በቃም የመጀመሪያ ፊልም አው ተዋለ ከዛ በሙዚቃ ነበር የመጣው ማለት ነው ከዛ በፊት ሙዚቃም ሰራለሁኝ ግን ፋዘር ጋር ገብቼ ነበር ጋሽ ተስፋዬ አበበ ዶክተር ጋሽ ተስፋዬ አበበ ጋር ምዛም ሰራ ነበር ዩኒቨርሲቲ ኤክስቴንሽን ማር ነበር ቲያትሪካል አርት አክቲንጉ ጋር ያው እንትንል ነበር አደላ ነበር ከዛ በዛ አጋጣሚ ነው ከዛ የአማን የሚለው ፊልም ላይም ምናምን የተወሰኑ ሲኖች ምናምን ላይ ነበርኩኝ ከዛ በኋላ ግን በቃ ኮኔክሽኖች መፈጠር ጀመሩ ጥልቅ ነገር ነው ፊልምን ብዙ ጊዜ ስናስብ እንዳልሽው ከፊት የሚመጣውን የአክቲንግ ነገር ብቻ ነው የምናስበው በአብዛኛው ማለት ነው ግን እንደዚህ ሙያው ውስጥ ዘልቀው የሚያውቁ ሰዎች ደግሞ ስለ ሙዚቃው አረለ ማጀባ ሙዚቃ ይሆናል ወይም ደሞ ሳውንድትራኮች ይሆናሉ ስለዚህ ደሞ በጣም ሴንሲቲቭ የሆኑ ሰዎች አሉ ጥቂት እንደው በቅርብ ስለአለ ዛሌ ብናወራ ደስ ይለኛል አንተም ስለተሳተፍክበት ሊፕሲንግ ኩል ሌላ ሰው መጫወት ይሄን ፊልሞች እንደዛ ነው ቻለ አብዛኛው ግማሽ ፊልም ነው ግማሽ ሙዚቃ ከሆነ እነሱና ፊልሙ ከሙልበትም እናይበታለን እንዛ ፊልሙ ሲወጣ ሙዚቃውንም አንድ ላይ ነው መታስበው ከፊልሙ ጋር ይሄ ፊልሙን ብቻ የተዋናዮቹ ንግግርና ታሪኩን ብቻ ሳይሆን ከጀርባ ያለው ሙዚቃ በራሱ አለ አይደለ ይሄ እንደየ ፊልሙ አይነት ስሜትን የሚፈጥሩ ሙዚቃዎች አሉ ከጀርባው ይብን የዲያሎግ ራሱ የሙዚቃ ምት አለው የሆኑ ስሜቶች ላይ ስታወራ ቴምፖ አላቸው የንዴት ዜማዎች አሉ ተረጋግተ የሮማንቲክ ስታወራባቸው አሉ እነሱ ራሱ ከድምጽና ከሙዚክ ጋር ነው አንድ ላይ የሚደመሩት በፊልም ላይ ሶ ያሁን ዲያሎጉን እንደ ሙዚቃ ነው
ሙዚቃውም ሲጨመር እነሱ አጠቃላይ 60% ምናምን ይወስዳሉ ድምጽ ብቻ ያ ሶ ትልቅ ቫልዩ አለው ድምጽ ሙዚቃ ለአንድ ፊልም በጣም ትልቁን ፐርሰንት ይይዛል ቤታችን ብቻ ያልሆነ በልቀት የተሰናዳ ማረፊያ በመሃል ቦሌ በሩዋንዳ በሳር ቤትና በቶታል 3 ቁጥር ማዞሪያ መገኘውትን ቤቱ ያድርጉ ሜትሮፖሊታን ሪል ስቴት ግን አሁን ስናወራ ስለ ፊልም ስናወራ እኛ ጋር እንግዲህ ፊልም በብዛት እየተሰራ ነው የተለያዩ ባለሙያዎችም አሉ በጣም ጎበዝ ባለሙያዎች በሲኒማቶግራፊው በትሄድ ልክ እንደዚህ የድምጽ ባለሙያዎች አሉና ስላለበት ደረጃ አስኪናውራ ሙዳል ማንተ ተዋናይ ብቻ አይደለህ በድምጽም በዝግጅትም ተሳተፋለህ በዳይሬክተርነትምና አሁን ያለንበት ፊልም የደረሰ የኛ ሀገር ፊልም የደረሰበት ደረጃ ያንን ስናነሳ ይሄ ቀሯል የምትለው ነገር አለ ወይ ጥሩ ነው የምትለው ነገር አለ ወይም ደግሞ ይሄ ቀሯል ብዙ ነገር ይቀራል ለኔ አሁን ያለበት ደረጃ የፊልማችን ልክ 7ኛው አመት የልጅ ነፍስ አወቀ ያውቀ ነው ወደ ስቴፕ ላይ ነው እንጂ እሺ ሙሉ ለሙሉ ነፍስ አውቆ የቆመ ኢንዱስትሪ አይደለም ገና በአፍሪካ ደረጃ እንኳን ኮምፒት ማድረግ አሁን እስካሁን ድረስ አልቻለም ግን ከዚህ በኋላ አሁን የተሰሩ ስራዎችም ወደዛ ስቴፕ እየሄዱ ነው ሶ የትራንዚሽን ጊዜ ላይ ይመስለኛል የሆነ ጊዜ ላይ ነበር አሁን በእኛ እድሜ ነበር የሆነ ለውጥ አለ ማይካድ ግን አሁን ደግሞ ወደ ኢንተርናሽናሉ ወደ ነፍስ ወደ ማወቁ በደንብ የኢትዮጵያ ፊልም ኢንዱስትሪ ተብሎ ወደሚወራበት ደረጃ የምንገባበት ትራንዚሽን ታይም ላይ ያለ ነው የሚመስለኝ ሶ ገና ብዙ ስራ ይተብቀናል ትልልቅ ስራዎች እየተሰሩ ነው ከዚህ በኋላ ግን ወደዛ መስመር ውስጥ አንዲ የምንገባ ይመስለኛል ከዚህ በኋላ ማለት ነው እዚህ ጋር ታይኮ የሚያስፈልግ ይመስለኛል ታይኮ ሙዚቃው እንዴ አንቺ ሙዚቃ ይሄ ነው ታይኮ ነው እንዴ ፍሌና ነገር ነው ስለሰርኩ እንደ ፓስታው ለዩነታች ወለምን ሰውራ አዳዲስ ስራዎች አሉ አዳዲስ ስራዎች አሉ አው በጽሁፍና በዝግጅት የተሳተፍኩበት ቀንዘራፍ የሚል እንግዲህ የተሻለ ስራ እስከዛሬ ከሰራዋቸው ስራዎች የተሻለ ነው ብዬ ማስበው እንዳልኩትም እኔም አንድ ስቴፕ ወይ የምንሻገርበት ብዬ ማስበው ስራ ዘርቻለሁ እሱ በቅርብ የሚወጣ ነው በትወና የተሳተፍኩባቸው ሁለት ፊልሞች አሁን በቅርቡ በሚቀጥለው ወር የሚወጣሉ። አንደኛው በኤሊያና ፊልም ፕሮዳክሽን የተሰራው እነ ዓለም ሰገር ተስፋዬ፣ ቃል ኪዳን ጥበቡ፣ ደረጀ ኃይሌ ጋብረን የሰራ ነው ህጋዊ ደሃ ሚል ፊልም ህጋዊ ደሃ የቅድሙ ነበር የከበረዳ ከደሃ ተጥሙ እንዴ ማን ነው የነሰመቷል የነግዚ በአብዛኛው የሰራበት ፊልም ከፍቅር ጋር ያያዛል 3 4 ወዲ ከፍቅር ወዲት ማይኬል ምስሌ ነበርና ይሄኛውም እንደዛ ያለው እንደው ትላልቅ ጌጡ ፖስት አድርጎት ነበርና እሺ እሱ ላይ ኮሜንቶች ይያየ በጣም ነበር የሚያዝናናው ይሄ ህጋዊ ደሃ ረተቡ ከደሃው ጥራ ምንም ያለ አገር ስላላችሁ ሚላለ የከበረ ደሃ እንሰራህ ደሞ ምናምን አሁን ደሞ ከደሃው ጣ ብለን ምናምን ብቻ እንደዛ ከደሃ ጋር የተያያዙ እንትኖች አሉ። ዞሮ ይሄኛው ህጋዊ ደሃ ሚለው በጣም ኮሜዲ ፊልም ነው። ደስ የሚል ጊዜ ነበር ያሳለፍነው እንግዲህ በቅርቡ ይወጣል። ሁለተኛው ፊልም ደግሞ የፍጹም ክብረት ነው። ሊባንና ሊባን ከዚህ በፊት ጽሁፍና ዝግጅት የሰራው የሱ ፊልም ነው አልሞቷል የሚል ፊልም ነው እሱም አልሞቷል አያወዘይ የሚባለው አይ እንደገና አዎ ነው አያወዘይ አያወዘይ የሚባለው አይ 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 አ
أنا السوق تقولال وتشي برين كوأقال ما تانو كذا هولتوني فرانشوال بريتن كوأقال إلى التلك يعني يا كتلك وتعان السميلو ده ما ألتن كوأقال ميلان أرتن كوأقال ألتن كوأقال سيلو السود السومس كرارجو غايرين غادني زور ربلا أيسم مهم سيلو هولتوني فرانشوال أيسم مين مال أيسم مين مال يسمى لهم أيسمى من مكالمة ولو رتبت الأفارق إيه معلومة تعلم من هنا يتكلم أنا قلت بس يا يوني كذي كوي يتبع فيلم وتشميوت كذا فن الرأس يتوسر إنه يبالم نبرة إيه يرأس اترات يعلبت يمثل نبرة يعني هالسبب سهون عند ذا عند ألبوم يطلع يزان ألبوم رأس ولا فيلم يمكير لما ده بدهم تلام دون بره، آهون كزايت وده مثلاً، ده زي ما افترش على، مثلاً، ما نبشي منه ده زي بزوج زي ميزة فهي فيلم فيستيفالوتش، مركمنا من، أيه زو ميزة فاتو، فيلم أتلاقي، بقى ما توصي هو توتن فيلم وجهات، أنا مو تاريك سارة باتو، بتأمل إنترستينغ، بتأمل إنترستينغ، أو تنش ب مستواك أنا كم مستواك يا هلا في النتمنا ويا يوتيوبيس يوتيوبياس ستودنت مي بالأبنا ويا تماريو تشابنا ويا ماتريك تفتحنيش لا ماتريك تفتحنيش كذا تاني يكفل سكاسرة ولا تاني يكفل لا لو تماريو تتزجاج أبنا سو كا يا سو أب كأندرويد لا يوردو زالي كسدست هامات بفيتين برو يا ماتريك ياك أوتشن دالو كلهم يهزا كذا AI ده موارلو 24/7 تأييك أنا ميملس ويتين يعني متمرت ما سردت ميتشل الزوات بس سؤال سلا تمرت بتشاسيون سلا تقل على وقت ما تأييك يتشال على السو أبلي ودي الدرو تشالو لا تماريتشم نيتزاقا جوغن ليلو تشاسووتشم يميتاك ما أبنو باسال الفنون دوم مامت ياو يا أسرول يعني يا أسرول تجاك في التماري وتتشجّن أيتنا للسون بدم بميك أعرف أساس زين تاريخك شنو؟ عندي ده زمالة ميتشالل بليلا عارف ما قط أمي ما عارف ما قط أمي لو تلا ينبرانو إيه بقف ما سينبرانو نجار أدلة دينجت ده زهونا ليه أولو تسينور أبرو ما هو كم ترونه أدلة بزيد درجة عند زين تشكر يدوه عند دلل ما هو كم ترونه مخنيتهم يهون النجار كم مفتيه متعمد أو شجرون استعمل شجرون أو كمالات اليوم لما مفتيها قماش من جديد حالي على لنا أنا بلس سوتا بلس ذا بربز ميت سرانو بتلاقي أيق أنقانو بس مالينيا مارينيا ورومينيا بتلاقي أيق أنقاش علود إهينن أب بمتو بروتشانو عند سو لا عند أمت متكامو عند تماري كسل كل سل كل يرجو أمت وبرك كان مكفلون عند أمت هست يعني نزام هبلو تيجي وش ما لسه يخلال كومبتيشنو تخلو ما يا جزوال بدم بيج جزوال يفعلون تيجي ما تيجي يخلال كذا لي بزوجة مرت جزوا تخلو بدم براسون قايد ما أدري يخلال بيوتيوب يسمع ميلو أب تماري بدم تلي لتماري وش بدم بدم زفاين دم هون يا تمرت بيت وين درار تماري وتشمي عقتين ببرو يا سفر لجوا تشمي عقتين ببرو بقى موسيقى إني هون على نبرة من بالو هون يا جيزة فلقال ودوا اللوم وياه مقدي زابير كله
ትንሽ ጊዜ ካሰጣውት የትሮሰን መኩ ሙዚቃ በጣም ነው የሚወደው ታይኮ ታይኮ አንተ አሁን ድምጽ ተራይ ቀደም አሳ መጀመሪያ ስለነበረ አሁን ነበር መግባት የነበረም ሌላ ንስፈነለ የቴዲ የትኛው የቴዲ እኮ ጫውታል የትኛው ትሮስ አደሰረን እሺ ማለት ከቀባችሁና እሺ በደስታ ፊልምና ሙዚቃ ነው ያው ሙሉአለም አልቻለም ዛሬ የወደደ አበደ ሲባል ሰማሁት ባንቺ ነው ዘንድሮስ ድርሶብኛ ይሁን እስኪ በይ ንገሪኝ ባክሽ መውደዴ ለፍቅር ሞት ብለሽ ፈረድሽብኝ እንዴ ትከሻለሽ እንጂ ባይሆን ትጠቁሪያለሽ ማን ወዶ እንደኖረ አንቺስ ትቀሪያለሽ አሃ ካላየሽኝማ አሃ ያለሽ ባገሩ አሃ መች ይቀራል ብለሽ ልቤ መሸብሩ ነበረ እንግዲህ ማገዝ ነበረ ተባለ አይ ቀጣይ ለምምድ ሳትሽን ሰፋ ማድረግ ነው እንጂ ጥሩ ተገዝተን ተቀባለ ተዘጋይተን ወይ ሙሌ ደስ ይላል በጣም ደስ ይላል የሚገርም ድምጽ ነው ያለ ጥበብ በብዙ መንገድ ነው ሁለገብ ለምን እንደ ድሮቹ እኮ የድሮቹ ተወዛዥም ናቸው እንደነሱ እኮ ለመሆን አሁን እንደዛ አሁን አንተ ላይዩት የድሮ መንፈስ ነው የድሮቹ መንፈስ አለ እንግዲህ ከአርቲስት ሙሌ ጋር ይህን ያህል ቆይታ አደረግን በሙዚቃውም በፊልሙም ሀሳቦችን አነሳን ፊልሙን እኛም እንጋብዛችኋለን ማለት ነው ሙሌ በድጋሚ ስለመጣ በጣም እናመሰግናለን ፕሮግራሞቻችን ይቀጥላሉ አብራችሁን ቆዩ